ቀዳሜ ቀን ይመስለኛል። እርግጠኛ አይደለሁም ቀኑን ከሰዓት ነገር ላይ ላወራው ፈልጋለሁና ወቃቱ የለኝም። ምክንያቱም የሙስሊም ጸሎት ወንድሞቹ ሰፈር ውስጥ ያለ ልጆችን በቃ ያው ረበሸን ነው የሚባለው። ኢማሞችን የመስጊድ አሰጋጆችን ቤተሰቦች ይዘው መጡ። ስንከፍት ሰው የለም። የመከራው ዘመን ደረሰ። አባቴም በጣም የሚፈራ አሰጋጅ የሆነ በጣም ጠንከራ ያለ ሰው ነው። ነቃውና የሆነ ሰው እናቴ የሚጠራችን መሰለኝ፣ ከውጭ የተጠራው መሰለኝ። ከዛ ከእርሱ ጋር እንድትነካካ እንድትተሻሸው ከባድ ቢሆንም እንዲቀለኝ ያደረገው ከእሷ በላይ ያየሁት ነበር። ያየኸው የበለጠ ነገር ካለ ብቻ የሚሆን ነገር። ያ ድምፅ አልተወኝም። እኔ አልሰጋም አሁንማ። ስሜ ሃንኤል ኩረማ ይባላል። ጌታን ያገኘሁት በ15 ዓመቴ ነው። ጌታን ከማግኘቴ በፊት ያሉ ታሪኮች በጣም ረዥም ናቸው። ምንም እንኳን 15 ዓመት ልጅ ሆኜ ቢሆንም የተቀበልኩት እነዚያ 15 ዓመታት በጣም ብዙ አይነት ውጣ ውረዶች የነበሩበት ነው። በቤተሰብ ገና የ6 ዓመት ልጅ ሆኜ ታናሽ ወንድሜ ያርፍና ታናሽ ወንድም ስልህ ገና የ6 ወር ልጅ እያለ ነው ያረፈው እና ለዛ ለታናሽ ወንድሜ መሐመድ ነበር ስሙና ለሱ መሞት አንደኛው ምክንያት የነበረው አባቴ ነበረ። ማለት አንድ ላይ አልነበርንም፣ በስራ ምክንያት ሌላ ቦታ ላይ ሄዶ ነበረ እና የእሱን መምጣት እናቴ በመጠባበቅ ላይ ሳለች ወደ ሐኪም ቤት ይዞ ለመሄድ ነው በእሱ መዘግየት ምክንያት ያርፋል። ከዛ በኋላ ቤተሰብ ይለያያል። በዛ ምክንያት እናትና አባቴ ይለያያሉ። ታናሽ እህት አለችኝ ከኔ በ3 ዓመት ከምናምን ምታንስ፣ ኦልሞስት በ4 ዓመት ምታንስ። እሷን አያቴ ጋር አስቀምጣ እናቴ እኔን ይዛ ትጠፋለች እና እኔን ይዛ ትጠፋና በጣም አስታውሳለሁ። የልጅነት አእምሮ ቢሆንም መርካቶ አካባቢ አውቶቡስ ተራ ጋር ነበረ ሚሞሪው አለ ራሱ ውስጤ እና አንድ አዲስ ከተማ ትምህርት ቤት የሚባል አለ የምታውቁት ከሆነ እዛ ትምህርት ቤት ፊት ለፊት ነው ቆመን ትዝ የሚለኝ እና እዛ አካባቢ ቆመን አንድ ልጅ መጣች እና እናቴን አናገረቻት እና እኔ አላወቅኩም። ያው ግን በቃ መታ አናገረቻት በቃ ተስማሙ እና እኔን አጎቴ ጋር ትታ እናቴ ከእሷ ጋር ሄደች። ለካስ ያ ምንድን ነው እናቴ ሰው ቤት ተቀጥራ ለመስራት ዲል አርጋ በቃ ስራ ያገኘችበት ሞመንት ነው እና እኔን አጎቴ ጋር ተወችኝ። ከዛ ታሪኩ ብዙ ቢሆንም ከአንድ ዓመት በኋላ እናቴ ጋር ጆይን አደረኩ። ወይም እናቴ የተሰራበት የነበረበት ቤት ሰውዬ እኔንም ለማስተማር ፈቃደኛ ሆነና ጥሩ ውጤት ነበረኝና እንደ አጋጣሚ እሱን አይቶ ይህን ልጅ ላስተምሮ ብሎ እሷ ጋር ገባሁና ታሪኩ በዚህ መንገድ ረዥም ዓመት እስከ 8ኛ ክፍል ድረስ ከዛ ሰው ጋር ኦልሞስት ሁለተኛ ክፍል ሆኜ ነገር ነው እስከ 8ኛ ክፍል ድረስ እዛ ቤተሰብ ውስጥ ነው ያደግኩት። ብዙ ፈተና አለው። ራሱን የቻለ ያው ሰው ሰርቭ እያደረግን ነው የኖር ነው ከእናቴ ጋር። ልክ ያ ጊዜ አብቅቶ ጥሩ ባልሆነ መንገድ ከዛ ፋሚሊ ጋር ተለያየንና እናቴ እኔን ለማስተማር ሻይ ቤት ስራ ጀምራ በጣም በብዙ ውጣ ውረድ ውስጥ በምናልፍበት ጊዜ አንድ ቤት ውስጥ ወደ 3x4 የምትሆን ቤት ውስጥ የአፈር ቤት ነው። የምታስታውሱ ከሆነ ደግሞ የሆነ ጊዜ ላይ በጋዜጣ የሚለጠፍ ቤት አለ አይደል? እንደዛ በጋዜጣ የሚለጠፍ ቤት መሬቱ ራሱ አስታውሳለሁ፣ አረንጓዴ ማዳበሪያ ነበረ የምናነጥፍበት፣ አፈር መሬት ነው፣ ግድግዳውም እንደዛው እና እዛ ቤት ውስጥ ነበረ እኔ እና እሷ የምንኖረው። አንድ አልጋ አለ፣ አንድ ፍራሽና አንድ የድሮ የምታውቁት ከሆነ ይሄ በጣም ከባድ ጠንካራ ሳጥን አለ፣ ልብስ ማስቀመጫ እና በቃ እሱ ሳጥን ያለን እና ከዛ አንድ ፍራሽ አለን የምተኛበት መሬት ላይ፣ አንድ ደግሞ የሽቦ አልጋ አለ እናቴ የምትተኛበት። እዛ ቤት ውስጥ እናቴ ጠዋት ወጥታ ማታ ነው የምትገባው። እኔ ተማሪ ነኝ፣ የ9ኛ ክፍል ተማሪ ሆኜ ነው ይሄ የሆነው። ጓደኛዬ አንድ ቀን ሰፈር ውስጥ በጣም የተያያዘ ጓደኛ አለን፣ ማለት ኳስ አንድ ላይ እንጮታለን፣ ኳስ በጣም ከሚወዱ ሰዎች መካከል ነኝ እና አንድ ላይ ኳስ እንጮታለን፣ ትምህርት ቤት አንድ ላይ ነው የምንሄደው፣
የመንግስት ትምርት ነው ያው በፈረቃ ነበር ያኔ ጧት ነው የሰዓት አለው እንዳጋጣሚ ሁሉ የጧት ነው የሚደርሰን እና በጧት አንድ ላይ እንሄዳለን እንደዛ አይነት አንዳችን ቤት ነው ምን ኖሮ አንዳችን ቤት እንሄዳለን እንደዛ አይነት ላይፍ ስለነበረ አንድ ቹንግም ይባል ቅጽል ስሙ ነው ቹንግ አለማየው ተሰማ ይባላል አሁን በህይወት የለም በእድሜ ምን ሊያየው ባንዶር ነው የኔ አንዶር ታላቂ ነው እና እሱ አንድ ኢዮብ ለሚባል ልጅ እኛ ሰፈር ውስጥ ጌታ የሆነ ሰዓት ላይ መንቀሳቀስ ኦርቶዶክስና ሙስሊም ነው ያለነው ሙቭ ማረግ ጀምሯል እግዚአብሔር በሰፈራችን ውስጥ እና ሰዎች ጌታን መቀበል ጀምሯል ወጣቶች እና ይሄ አለማየው ወይም ቹንግ የሚባለው ልጅ ነው ጌታን የተቀበለው መጀመሪያ ሰፈራችን ውስጥ ከዛ ወንድሞቹ ሰፈር ውስጥ ያለ ልጆችን በቃ ያው ረበሸን ነው የሚባለው ሊያናግረው ፈለገና ኢዮብ የሚባለውን ልጅ ግን የት ያናግረው አንድ የመጽሐፍ ቅዱስ ጥቅስ ካሳየኝ ተባብለው ነው በሆነ ሐሳብ ላይ ተነጋግረው ያንን ካሳየኝ አምናለሁ ብሎት ያንን ሊያሳየው መጽሐፍ ቅዱስ የት እንደሚያሳየው ግራ ገባ ስለዚህ የመረጠው የኛን ቤት ነበር ያቺ አፈር ባፈር ቤቷን ማለት ነውና መጥቶ ምንድነው ያለኝ ከኢዮብ ጋር ማወራው ነገር ስላለ እናንተ ቤት ቅዳሜ ቀን ይመስለኛል እርግጠኛ አይደለሁም ቀኑን ከሰዓት ነገር ላይ ላወራው ፈልጋለሁና ማዘር የለችም ማለት አው ይለችም ትችላለህ አልኩት እሺ ያለ መጥቶ እኔ እዛች የነገርኩ ሳጥን ላይ ቁጭ ብዬ እነሱ ጥግጋ አልጋ ላይ ቁጭ ብለው ያወራሉ ያውን እንዳልኩ ችግር የለም ሰፈር ውስጥ ቤትን በተመለከተ እና ሲያወራው ኢሳያስን ትንቢተ ኢሳያስ ላይ ጣንን የሚያጥንልኝ እንዲ በሬን የሚያርድ የሚሰዋ የሚለውን ክፍል ነው የሚያሳየውና አላቅም በምን እንደነበረ ጉዳያቸው ምን ሊያሳምነው እንደመጣ ማለቅ መጽሐፍ ቅዱስም እውነት ለምናገር ዕውቀቱ የለኝም ምክንያቱም የሙስሊም ቤተሰብ ልጅ ነኝ ቤተሰቦቼ እንዳለው ሙስሊሞች ናቸው ያደኩት በእስልምና ውስጥ ነው በጣም ጠንካራ ናቸው ያው ከአባቴ ጋር በነለያይም እንኳን አባቴም በጣም የሚፈራ አሰጋጅ የሆነ በጣም ጠንካራ ያለ ሰው ነው ቤተሰቦቼ ማጎቶቼም እንደዛ ናቸው የእናቴም አባት በጣም የሚከበር ሰው ነው በሀገሩ እሱ ባለበት አካባቢ ነው ራሱ ማህበረሰቡ የተዋቀረው በጣም የሚወደድ የሚፈራ ሰው ነው እናቴ የመጀመሪያ ልጅ ናት በእስልምና ደግሞ የመጀመሪያ ልጅ ዋጋ አለው የመጀመሪያ ልጅ ወንድ ካልሆነ ደግሞ የመጀመሪያ ልጅ ነው የሚጠበቀው እኔ የመጀመሪያ ልጅ ወንድ ልጅ ነኝ ስለዚህ በቤተሰብም ቼን በጣም ወንድ በመሆኔ በጣም ይፈልጋል አባቴም ያው ከአንድ በላይ ሚስቶች አሉት ወንድ አልተሳካለትም ነበር እኔ የመጀመሪያ ወንድ ነኝ እና ያው እንቆነኝ ለማለት ሳይሆን ፈልግ ነበር ወንድነቴንና ሲያወራው ይሄ ቹንግ የሚባለው ልጅ እጣን የሚለው ሐሳብ እኔ ውስጥ ቀርቷል አላቅ እና ማታ ላይ ሄዱ ልጁ አመነለት እሺ ያለው ደስ ብሏቸው ሄዱ ጥቁር ነገር ብቻ እዚህ ብብት ውስጥ ይዞ ነበር ማስተውሶ መጽሐፍ ቅዱስ ነው ያው በኋላ ላይ ግን ተስማምተው ሄዷል በቃ ብለው እና መሰግናለን ብለውኝ ሄደዋል ማታ መሸ እናቴ መጣች ራት በላን ከዛ ተኛን እዛች ፍራሽ ላይ ተኝቼ በእንቅልፍ አልቸገረም በተፈጥሮ አሁንም ድሮም እንቅልፍ የሚያስቸግረው ሰው አይደለሁም እግዚአብሔር ይመስገን ምሽት ተኝቼ እጣን የሚል ድምጽ ወደኔ ይመጣል እንግዳ ነው የሆነ ባላ ወፍራም ሰውዬ ከወፍራም ሰውዬ የሚወጣ ወፍራም ድምጽ ነው እና እነቃለሁ ነቅቻ አላቅም ከዛ ፊት በምንም አይነት ሁኔታ ለሽንት እንኳን አልነቃም ለሊት ላይና ነቃውና የሆነ ሰው እናቴ የሚጠራችኝ መሰለኝ ከውጪም የተጠራው መሰለኝ ከዛ በቃ አላ የቅዠት አይነት ስሜት መስሎኝ ተመልሼ ልክ ለተኛ ስል ያልበኛል እጣን የሚል ድምጽ ይመጣል ነቃው እንደውም አስታውሳለሁ እናቴ የምታስታውሰው አይመስለኝም እንደዚህ አይነት ባህሪ ኖሮብኝ ስለማያውቅ ተነሳችና እሷ አሞሃል አለች እንዶም ሽንት ቤት ደርሰናው ላብላኝ ሽንት ቤት ደርሼ መጣው ያ ድምጽ አልተወኝም እና ምን መጣልኝ በዛው ሁኔታ ውስጥ ቀን ላይ ሲያወሩ የሰማሁት ያን እጣን የሚለውን ድምጽ እጣንን የሚያጥን የሚለውን ኢሳያስን መልእክት ሲያነብለት ነው እኔ ውስጥ የገባው ለካስ በማግስቱ ልጁን ሄጂ ቹንግ የሚባለው ልጅ አስጨነቅኩት ምንም ያልኩት ነገር የለም ስለምን እንደተነጋገሩ አላቅም ወሰደኝ አልኩት ከዛ ይዞኝ ሄደ አንድ ገሪዛን የምትባል ቤተክርስቲያን ውስጥ አላም ስላላመነ ለማታን የቀጠረኝ ምክንያቱም ሙስሊም ቤተሰብ ስለሆንኩ የሆነ ሌላ ነገር ማደርገው መሰለና ምሽት ላይ እንገናኝ ብሎኝ በምሽት
አንድ ገር እሱ ህይወት ብራን ነበር ጌታን የተቀበለው እኔን አንድ ገር ይዛንም ተባለ ቤተክርስቲያን ይዞኝ ሄደና ይጸለይለታል ስለፈራ እዛ ሲሄድ ተጸለየልኝ በቃ ምንም ማቀው ጉድ የለም ጌታን ተቀበልኩ እና እዛ ሞመንት ላይ በጣም ሐሴት አደረኩ ደስ አለኝ ልጁ ይሄንን ሲያረጋግጥ በማግስቱ ህይወት ብራን ቤተክርስቲያን ይዞኝ አንድ ፓስተር ጌቱ የሚባል ሰው ጋር ይዞኝ ሄደ እዛ ነው በትክክል ጌታን ያወቅኩት እና ጌታን በዚህ መንገድ ነው የተቀበልኩት ምናልባት በኋላም ከማውራው ነገር ውስጥ አንዱ መንፈስ ቅዱስ ያገኘኝ እኔ ነው የመንፈስ ቅዱስ ኢንካውንተር በህይወቴ ውስጥ የሆነው ጌታን ስቀበል ለከ ጌታን ስቀበል በመንፈስ ቅዱስ ተጠመቅኩ የውሃ ጥምቀት ሳልወስድ ነው በመንፈስ ቅዱስ የተጠመቅኩት በኋላ አወራበታለሁ በርግጥ እሱ ላይ ሶ እዛ ጋ ነው በቃ ሺፍት ያደረገው ህይወቴ እዛች ቅጽበት ላይ ልወቀውም አልወቀውም ፊል ያደረኩበት መጠን ይለያይም አይለያይም ዛሬን ስለማላቅ እዛ ወቅት ላይ ብዙ አንደርስታንድ ላላረገው ይችላልው እንጂ እዛች ቅጽበት ላይ ነው ልክ ወደፊት በመቶ ይሄድ የነበረ መኪና ድንገት ዞሮ ተመለስ እንደሚባል አይነት ነው ህይወቴ በቃ ከባድ ዩተርን ያደረገውና እዛ ጋ ነው የጀመረውና ስለዚህ ወደ ቤት ስገባ ሌላ ሰው ነበርኩ በጣም ዘፈን ወድ ነበር በዛ ድሜ አስተውሳለሁ ሄ ቴፕ ሪከርድ ምታስተውሱ ከሆነ ቀይ አንድንትን አለቻት በተንና እሷን ተጭነህ እና ሁለቱን ጎን ለጎን ያሉትን ትጫናለ ካሴት ተከትና እንደዛ ያደርኩ ብዙ አልበም ሰርቻለሁ እንትል በካሴት ልክ በሬዲዮ ሲለቀቅ እየቀደው ማለት ነውና ዘፈን ወድ ነበር በዛ ድሜ ላይ ደግሞ ማይሆኑ አይነት ህይወቶችም ስገብተን ነበር ሰፈር ውስጥ ፊልም ቤት ተከፍቶ ሰፈራችን ላይ በቃ ማይሆን አይነት ላይፍ ውስጥ ገብተን ነበር ገን አርሊ ቲኔጅ ላይ ብንሆንም ግን ስመለስ ሌላ ሰው ነኝ የመጣሁት እናቴ በርግጥ አይታላወቀችም ታዘዛትም ነበር እሷም በጣም በስራ ደክማ ለማታ ወጣ ምርጧት ወጣ ማታ ስለነበረ የምትገባው ብዙ አንገናኝም አዳራ ላይ ነው ምሽት ላይ ነው የምንገናኘው እኔ ያው ውሃ የመቅዳት ቡና የማፍላት አንዳንድ እንደዚህ አይነት ስራዎች ስለነበሩብኝ እሱን አላጓደልኩም ነበር የታወቀው ከአንድ አመት በኋላ ጌታን ከተቀበልኩ አንድ አመት በኋላ ማለት ደግሞ ፓስተር ጌቱ የሚባል የህይወት ብርሃን ቤተክርስቲያን አገልጋይ በጣም ጠንካራ አድርጎኝ ነበር በደንብ ብቻዬን ማለት በሚቻል ሁኔታ በርግጥ ወንድሞችም ነበሩ ግን ያቅ ስለነበረ በእኔ ላይ ሊመጣ የነበረውን ነገር በግል ያስተምረኝ ነበር ደህንነት በደንብ ያስተምረኝ ነበር መጽሐፍ ቅዱስ እንዳነብኝ ከረጃ ያረጋይ ነበርና ከአንድ አመት በኋላ ጌታን እንደተቀበልኩ ሰፈር ውስጥ ወሬ ተሰማ ሁላችንም ላይ ነው እንዳልኩ የነቹን ግን ኦርቶዶክስ ነው የተሰባቸው ስለዚህ ሁሉ ሰፈር ውስጥ መከራ መጣ የመከራው ዘመን ደረሰ እና በቃ እንትና እንትና ተባለ ማለት ነው ስደት ሊመጣ እንደሆነ ገባን ቁጭ ተደርጌ ተጠየቅኩ አጎቶቼም ተሰበሰቡ ቤተሰብ ተሰብስቦ እንደዚህ እንደዚህ የሚባል ነገር ተባለ አይ የለም አልኩ ምንም ነገር የለም እኔ ሰላማዊ ሰው ነኝ እና ምን አልኩ ከዛ ሰላማዊ ሰው ነኝ ብዬ ስለመለስኩ ኦኬ እስቲ ህይወቱን እናያለን ተባለ በጣም የሚገርመው ያረጋገጡት እንዴት ነው ህይወት ብርሃን ቤተክርስቲያን ውስጥ በዛ ሰዓት ላይ አይቲንክ ኳየር ሆኜ ነበር ኳየር ሆኜ ከኋላ ከሚቆሙት ማለት ነው እና ቆመን እየዘመረን ይያለ የሸራ ቤተክርስቲያን ሸራናት ከላይ ሸራ ነው እኛው ድንገት ኖሮውን ብርታች ቤተክርስቲያን ውስጥ እና ተመለሰና እኛ የበሳናቸው ራሱ እንትኑ ቀዳዳዎች ነበሩና እና ሄርም የእንጨት አግዳሚ ወንበር ያለበት ትንሽ ነን በጣም ትንሽ ጉባኤ ነው መድረክ ላይ ቆመን የጉባኤውን ግማሽ የሚያክል መድረክ ላይ ቆመን እየዘመረን አጎቴ ሲገባ አየሁት በርጋ የአንዱ ጓደኛ የቹንግ ይመስለኛል ወንድምና የኔ አጎት ገቡ ላይ የተሰማኝ ስሜት ለነገር አልችልም መድረኩ ምን እንደሆነ ተዛ ይለኝ ግን ወደ ታች ብገባ ወይ መጋረጃ ነው ኳላ ባክግራውንድ ወይ በመጋረጃው በደበቅ ያው በወቅቱ የነበረው ስሜት ጣም ገንተ ነበር ማለት እንዲታወቅ አልፈልግም ነበር ምክንያቱም የሚመጣው ነገር ስለማቀው በቃ ምንም ማፈናፈን ነገር ነው ጌታ ካመጣ ያመጣው በሚል በቃ ጨረስን አምልኮአችን ዘምረን ላበላቦነን ጨረስን ወረድን አጎቴም እንግዲህ በመካፈሉ ደስተኛ ነኝ አሁን ላይ ያን ይሰን አሁን ላይ ተካፍሉ ሄደ እቤት
በደንብ ጉዝጓዝ አንጥፎ ነው የጠበቁኝ። ሲሄድ ምንም ማምለ በቃ የትም አትሄድ የምትዋሸው ነገር የለም ምንም በቃ ቁጭ ተብሎ በምን ሰጠው ነው ያሉኝ። መጀመሪያ ምን ስንት ብር ነው የሰጠው? እና በእስልምና 3 ቀን እድል ሰጠው ይላል። አንድ ሰው ሲከፍር ወይም ካፊር ሲሆን ያው ራሱን ይቻለ ርምጃዎች ይወሰዱበታል። በኋላ ግን 3 ቀን እንዲሰጠው ከዛ እንዲመከር ይባላል። እድል ተሰጠኝ እንድተው ፈቃደኛ አልነበርኩም። እነቹንግ እና ኢዮብ የሚባለውም ልጅ ሁሉም ጋር ስለደረሰ ወደ ቤተሰባቸው ተመለሱ። ወይም ችግር የለውም ትተናል ብለው ባክ ማረክ የሚለውን ቃል ብዙ ባልወደውም ግን በቃ ከጌታ መንገድ ፈቀቃሉ። በኋላም ላይ ሁለቱም በጌታ አልቀጠሉ። ቹንግም እስከማቀው ድረስ ህይወቱ ሲያልፍ የባህር ዳር ዩኒቨርሲቲ ኢንጂነሪንግ ተማሪ ሆኖ በጌታ አልነበረም፣ ምክንያቱም ኮንታክት ማድረገው ስለነበረ አላቅም። እንግዲህ ሁለቱን ለምን ተጠቅሞ እኔንም እንደጠራኝ ግን እኔ ዲሳይድ አድርጌ አይ ልተው አልችልም አልኩ። ከዛ ቤት ተዘጋብኝ። ያቺን ቤት ቀይረን ነበር፣ ያቺን አንድ በአንድ ክፍል ቀይረን ነበረ በወቅቱ ከአንድ ዓመት በኋላ ማለት ነው። በእርግጥ እዛው ቤት ፊት ለፊት ነው የተከራየ ነው። በቃ እንዳልወጣ ተደረገ ከቤት የትም መሄድ አትችልም ተባልኩ። ይሄ የሆነው የአስረኛ ክፍል ተማሪ ሆኜ ነው። ጌታን የዘጠነኛ ክፍል ተማሪ ሆኜ የተቀበልኩት ከቤት ቤተሰቦች ያወቁት የአስረኛ ክፍል ተማሪ ሆኜ ነው። እና በቃ እንግዲህ የጭንቁ ወራት መጣ። ከቤት አትወጣም፣ ምግብ ተከለከልኩ። በቃ ጣም እንትን ሆነ ነገሮች ቤት ውስጥ ከባድ ሆኑ። በቃ ማምለጫ ቀዳዳ ራሱ አላገኘሁም ነበር። እና ከሶስት ቀን በኋላ ይመስለኛል ኢማሞችን የመስጊድ አሰጋጆችን ቤተሰቦች ይዘው መጡ፣ አጎቶች ይዘው መጡ። ምሽት ላይ በስነ ስርዓት በቃ ያው ቤታችን የሙስሊም ቤት ነው፣ መሬት ላይ ነው ሁሉ ነገር። በቃ እንደዚህ ሰርክል ተሰርቶ ቁጭ ብዬ ጥያቄና መስጠት ጀመረ። እኔ ገና ዮሐንስ ወንጌልን ራሱ በቅጡ የተረዳሁት አይመስለኝም ያኔ። ምንም ደህንነት ብማር ምን ብልም ግን የመጽሐፍ ቅዱስ እውቀቴ ገና ነው። ቁጭ ብለው ለመጀመሪያ ጊዜ ከዘፍጥረት እስከ ራእይ የተማርኩት ከሙስሊሞች ነው። እነሱ ናቸው ያስተማሩኝ። አላቅም፣ የሚያወሩትን ነገር አላቅም ማለት እችላለሁ። በወቅቱ መጽሐፍ ቅዱስ ነው የሚያወሩኝ። ይሉኛል ምንም አንዳንድ የሚያወሩትን ነገር አውቀዋለሁ። ስለ እስማኤልን ሲያወሩ ትዝ ይለኛል ታሪኩ። በቃ አንዳንድ ማቃቸው ነገሮች አሉ፣ ግን ስህተቱን ልክ አለመሆኑን እንዴት ኢየሱስ ነቢይ ብቻ መሆኑን በጣም ብዙ ነገር አውርተውኛል። አላስታውስም ብቻ እስከ ምሽቱ 8 ሰዓት እንደቆየን አስታውሳለሁ። ሌሊት ነው የሚባለው አይደል? እስከ ሌሊቱ 8 ሰዓት እና በዛ ሁኔታ ውስጥ እድል ተሰጠኝ እንድመልስ መልስ እንድሰጥ እሺ ብዬ እንዳወራው ትዝ ይለኛል። ምን እንዳወራው እስከ ዛሬ ድረስ አላቅም። እኔ መንፈስ ቅዱስ በእኔ ህይወት ውስጥ ከሰራቸው ጊዜያቶች አንዱ እሱም ነው ብዬ አስባለሁ። ይሄ ምን እንደምትናገሩ አትጨነቁ ይላል አሮን ማቴዎስ ላይ። ያ ቃል በእኔ ህይወት ውስጥ ሲሰራ አይቼዋለሁ። ምን እንዳወራው እስከ ዛሬ ድረስ እግዚአብሔር ምስክሬ ነው አላስታውስም። ማስታውሰው አንድ ነገር ረጅም ሰዓት እንዳወራው እንደተናደዱብኝ፣ ልክ ስጨርስ ይሄ ካፊር ነው ብለው እንደወጡ አስታውሳለሁ። ሁሉም 7-8 ይሆናሉ ተነስተው ቤቱን ረግጠው እራቱ ላ ሳይበሉ ነው የወጡት። ይሄ ማለት ትርጉሙ ብዙ ነው፣ ያው አሁን እዚህ ላይ ማውራት ስለማያስፈልግ እንጂ። እና ወጡ። እኔ በጣም ደስተኛ ነበርኩ። ያወራሁት ነገር አሳምኗቸው ይሁን አኗደ ምንም ጥያቄ እንኳን ሊጠይቁኝ እስከማይችሉ ድረስ ነው የሆነው። እና የዛን ቀን ከቤት ተባረርኩ። ሌሊት ላይ ተከትለ ወጣ ተባልኩ ማለት ነው። እና ስወጣ አስታውሳለሁ በቁምጣና በአንድ ነጭ የማንቸስተር ማሊያ ቁምጣ ነበረችኝ። እና በእሷ ቁምጣና በአንድ ቲሸርት በስሊፐር ነው የወጣሁት። እና በቃ ምንም ነገር ይዘህ መውጣት የትምህርት እንኳን መርጃ መሳሪያዬን ይዤ መውጣት አልቻልኩም። ደብተሬን ይዤ አልወጣሁም። እና ወጣሁ፣ ከቤት ተባረርኩ። እና የዛን ቀን ምሽት ዛፍ ላይ ነበር ያደርኩት አስታውሳለሁ። ግቢያችን ውስጥ አንድ ዛፍ ነበረ እና በአጥር ገብቼ የትም ሄድበት ስላልነበረ በአጥር ተመልሼ ገብቼ እዛ ዛፍ ላይ ነበረ ያደርኩትና ስነቃ እንደውም ማስታወሰው የሚገርም ጠዋት ስነቃ እንዲህ መሰለተኝ እንጂ ያስቃል። አተኛኝ ራሱ እንትኑ የቅርንጫፉ ትንሽ ሰፋ ያለ ነው፣ ትልቅ የዋርካ እንትን መሰለኝ ዛፍ መሰለኝ እና ሰፊ ነው እና ስነቃ ትዝ የሚለኝ ሳር ነው ያየሁት መጀመሪያ። እና የሆነ ቤት እንደ ቤት አልጋዬ ላይ እንደተኛ ሆነ አላረል የነበረኝ ድባብ ፊሊንጉ እና
ስገልት ይሆነ ግሪን ነገር ነው አረንጓዴ ነገር ነው ተይና ተረግረጋርጊ ሳይ ክሊር አልሆነልኝም ነበር መጀመሪያ ሳይ ሩቅ ነው ከኔ እና ዛፉ ላይ እንደዚህ ይሄ ግሪን በመካከሉ አርጌ እጄን በመካከሉ አርጌ ነው እንደዚህ የተኛሁት እና ስነቃ አየር እንደውም ለሊቱም ሙሉ አልተንቀሳቀስኩ ዛ ሰዓት ላይ ባላንሴን ሳትኩ እና ከን እግዚአብሔር መልካም ነው ይሄን ያየሁት ያው እግዚአብሔር ጠባቂነት ነውና ማለት እግዚአብሔር ደግፎኛልና ነቀው አይደል የሚለው ዮ መሬት ላይ ስለሆንክ አይደለም የምትደገፈው ገባህል ጋር አይደል አልጋህን እኮ ተማምነህበት ተተኛል እግዚአብሔር ላይ እንዳልጋችን እንኳን ምንታመን አይመስለኝም ብዙ ጊዜ ግን እግዚአብሔር ዛፍም ላይ የታመነ ነው ምክንያቱም የሚደግፍ እሱ ስለሆነና እግዚአብሔር ደግፎኛልና ነቀው ሲል ዳዊት እኔ አቆራ በትክክል እግዚአብሔር በደንብ መዳፉ ላይ አስተኛለና እንደውም አንተ ስትነቃ መጥፎ ነው ነቄ መሆን አያስፈልግም እግዚአብሔር ላይ እና ስነቃ ነው የተንገዳገድኩት ሞረድም የፈለግኩት እንጂ እዛ ላይ ተኛው ነቃው ከዛ በኋላ ቸርች ነው ሄድኩት ህይወት ብርሃን ቤተክርስቲያን ሄድኩኝ ያለውን ነገር ነገርኳቸው የህይወት ብርሃን ቤተክርስቲያን እንት ላይ አግዳሚ ወንበር ላይ ተኛ ነበር ከዛ የኳየሮች ፍራሽ ተሰጠኝና ኳየሮች 40 አርብ እናደር ነበርና የዛ ፍራሽ ላይ እንደተኛ ቸርች ረጅም ጊዜ ቸርች አድር ነበር እንዶም ከዛ የቸርች ህይወት ውስጥ ማድረሳው ምንም ልብስም ምንም ይዤ ስላልወጣው ብር ተሰባሰበልኝ 2700 ብር ይመስለኛል የተሰባሰበልኝ በጣም ብዙ ነው የዛሬ 10 ምናምን አመት በጣም ብዙ 13 አመት ወይ ምናምን 12 አመት በጣም ብዙ በቃ እንዴት ደስ እንዳለኝ በጣም ያሳዝነው በማግስቱ ተሰረቅኩ እዛው ቸርች ውስጥ ነው ግን ተሰረቅኩት እና በማግስቱ ስነሳ ኪሴው ስፈልግ ምናምን የለም ብሩ እና በጣም ነበር ያዘንኩት በሁለት ቀናት ውስጥ የተፈጠሩ ሁለት የተለያዩ ህይወቶች በ2700 ብር ተደስቼ እግዚአብሔር እንግዲህ በኔ ነው የምትኖረው ብሎ ይሁን አላቀም ተወሰደና ከዛ ማድረግ የነበረብኝ ምንድነው አንዳንድ ቅዱሳን ሰዎች ቤት ውስጥ ወራት ያበሉኛል ያው ምሳ ብዙ ጊዜ በፎርፌ ነው አንዳንድ ጊዜ ደግሞ ቁርስ ከተገኘ በላለው ተማሪም ስለነበርኩ ያስረኛ ክፍልም ተማሪ ነኝና ከዛ ግን አንድ ሰው ቸራሊያ ቃሊቴ አካባቢ ነበርኩ ይሄ ሁሉ ነገር ሲሆን ቃሊቴ አካባቢ ነው ቃሊቴ አካባቢ ወደ 7 አመት ከመናምን ኖር ያለው ከ13 እስከ 20 አመቴ ከደማ ላይ ዛኔ ኖርኩትና ቸራሊያ ፋብሪካ ቃሊቴ አካባቢ ያለ የብስኩት ፋብሪካ መጣቁት ከሆነና እዛ ስራ አገኘልኝ በፓርት ታይም ሰራው ስራ 8 ብር ነበር የሚከፈለኝ እና ብዙ ነው በዛች 8 ብር እኖር ነበር ምሳ ነበር መታበላይ አትክልት ቤት አለች ቸራ ላይ ፊት ለፊት አንድ አትክልት ቤት ነበረች አሁን አላቅም እዛ ሄድና 8 ብር ነው አትክልት እዛ ቤትና 8 ብር ከፍላለሁ አትክልት በላለሁ በቃ ቁርስ መስራት የለም ራት ከተገኘ አንዳንዴ አንድ በጣም በጎ ቤተሰቦች አሉ ሳሚ የሚባል ጓደኛ አለኝ እሱም ከኛ ጋር በዛ ሲዝን ጌታን እየተቀበለ ነው ምንም እንኳን ቤተሰቦቹ ቀድሞም በጌታ ቢሆኑም እነሱ በጣም ይተባበሩ የነበረ በብዙ ነገር ከዛ በተረፈ ግን በዛ ነው ህይወት የቀጠለው ማለት ነው በዛ አይነት ሁኔታ በቃ ከዛ ማትስና ፊዚክስ ማስጠናት ጀመርኩ ሰፈር ውስጥ እሱ ደግሞ ትልቅ ገቢ ሆነኝ ቤት መከራየቱላችሁ የ200 ብር ቤት ተከራይቺ ራሴን ቻልኩ ማለት ነው 600 ብር አገኝ ነበር ቦር እና በማስጠናት ማለት ነው ሶስት ልጆች አስጠና ነበር 200 ብር 600 ብር አገኝ ነበር በሰዓትና ስለዚህ በሳምንት 3 ቀን ያስጠናው ቸርች አክቲቪቲንም ሳልተው ራሴን ቻልኩ በዛ ድብ ማለት ነው ቤት ተከራይቼ መኖር ጀመርኩ ማለት ነውና ክርስትና በዛ አይነት መንገድ ቀጠለ እነዛው ህይወቶች ውስጥ ግን ብዙ ከባድ ነገሮች አሉት ሁሌ አይሞላም ሁሌ ደስ አይልም ብቸኝነት አለ ገና ቲኔጀርነት እንኳን አላበቃም ጓደኛዬ እንኳን ከቤተሰቡ ጋር እንዳለ ሳስብ አለቅሰ ነበር አንዳንዴና በጣም የሚያሳዝኑ ደስ የማይሉ ማጣት ማግኘት መውጣት መውረዶች አሉት በነገር ሁሉ ግን እግዚአብሔር ከኔ ጋር ነበር እግዚአብሔር በእያንዳንዱ ህይወቴ ውስጥ ስታጠፍ ሲለኝ ምክንያት ነበር እንቢብየውም እንኳን ሲያስታጠፈኝ ምክንያት ነበርውና እግዚአብሔር በኔ ህይወት ውስጥ በጣም ድንቅ ነገር አድርጓል ግን በጣም በልጅነት ነው ብዙ ነገሮችን እግዚአብሔር አስተማረኝ እናቴ ቤተክርስቲያን ድረስ መጣለች ለእናቴ ብቻኛው እንደ ልጅ ነኝ ከዛ ደግሞ እናቴን ትቶ ጌታን መቀበል ከባድ እናቴ ሰው ቤት እየሰራች ነው ያሳደገች ሰው ቤት እየሰራች ነው ያስተማረች
ይሄ አሁን ለመስማት ቀላል ሲኖር ከባድ በብዙ ጉድለት በ17 አመቷ አካባቢ ነው ወለደች ስለዚህ ኦልሞስት 20 ምናምን አመቷ ላይ ነው ቤት ውስጥ ገብታ የሰው ቤት ውስጥ ተቀጥራ ተሰራይ ነበር በቃ ለኔ ብላ ወጣትነቷን ሌላ ሰው ማግባት እየቻለች እድሜዋ ገና በጣም ደሞ ቆንጆ ይናት ነው ያለችኝና ለኔ ህይወቷን ሰጣለች ህይወቷን የሰጠችኝ እናቴን ትቶ ጌታን መቀበል ከባድ የኡነት የፈለገ ቢሆን በዛ እድሜ መታገስ ነበረብህ ወይ የሚያስበልና እናቴን ትቶ ጌታን መቀበል እኔ በቃ ጌታ ከልብ እንደነካኝም አንደርስታንድ ማረግበት አንዱ መንገድ እሱ ሁለተኛ እናቴን ትቶ ደግሞ መውጣት በጣም ከባዱ ደግሞ ማለት ጌታን መቀበሉን ተው እንደው በሰውር እንኳን መከተል ይችላል ነበር ኖ ካንቺ ጌታዬ ይበልጥብኛል ከቤት የተባረከውን መቃብሬ ላይ አትቆም አታቀኝም አንተዋወቅ እናታ አይደለሁም ተብዬ ነው ከቤት የወጣሁት እዴ እነዚህ ቃሎች በስነ ስርዓት ተነግሮብኝ አያቴ ነበረች አጎቶቼ ነበሩ ቤተሰብ ተሰብስቦ እንደውም ያው ይገደልም የተባለበት ሁኔታ ነበር በዛ ውስጥ አያቴ ናት ኖ ይባረር ያለች ጃዲው ወጣበት ተብዬ ነበር ግን አያቴ ኖ በቃ ከቤት ይውጣ አያቴ በጣም ስለምትወደኝ ከቤት ይባረር ተብዬ ተባረረ ስባረር እናቴ መቃብሬ ላይ አትቆም አላሳደኩም አላቀም ብላ ይሽኝች ያንን ድምጽ ራሱ ትቶ መውጣት አላቅ በስጋዬ ያደረኩት አይመስልኝ የስጋዬ ኃይል አግኝቶ የሆነ አላረ ተኩራርጭ ቀናቀና ብዬ ያደረኩት አይደል የሆነ ኃይል ነበር ከኔ የሆነ እርዳታ ነበር እንድጨክን ያደረገኝና ያንን ጊዜ ያንን ሁኔታ ትቼ ከቤት ከወጣው በኋላ እናቴ ስላላስቻለት መጣ ነበር ቤተክርስቲያን መጣ ልጅን ስጡኛለች እና ፓስተር ጌቱ እንዳልኩ ያስተማረኝ ወዳጅ በጣም መልካም ሰው ነው እኔ ምንም በሱ ህይወት ውስጥ መወሰን አልችልም እና እሱን አናግሪው ብሎ ቁጭ ባለበት እሱ እኔና እናቴን አገናኘን እና አስተዋሳለሁ የነበረኝ ስሜት ከባድ ነበር እሷን ሳያት በወቅቱ እና አልወለድኩም ወይ አለች ጡቶቼን አልጠባህም ወይ ላንተ ብቻ ብዬ የሆንኩትን አታውቅም ወይ እሷ ምንም ሳትይዝ ነው ወጣችሁ ከአባቴ አባቴም ደናም ይባል ሰው በኑሮ ግን በቃ እኔም ብቻ ይዛ ወጣ እሱም እንዳያገኛት ነው ሰው ቤት ድጋሚ እንዳያገኛት ሰው ቤት ተቀጥራ እኔንም እንዳያገኝ እንዳይወስድባት ነው ሰው ቤት ተቀጥራ ይሰራችው እና በቃ አንዳንድ ሚሞሪዎችን ፈጠረችብኝና በጣም ከበደኝ ስለዚህ ተታናለች አይ ትቼ አልመጣም አልኳት ትቼ አልመጣም ፈቃደኛ ኮንሽ ይሄንንም ጌታ ያመለኩ ግን አንቺ ጋር መሆን ይችላል አለች አልኳት ከዛ አንዳንድ ሮብና ሁድ ነበር እና 40 አደር ነበር እሺ ቢያንስ 40 አደር ውዱ ድፈቅድልሃለሁ ሮብና አርቡን ተውና ናለች ኖ አልኩ ኖ ምንም ማስመካው ነገር የለም ከኔ ህይወት ውስጥ ካንቺ ጋር ግን መኖር ፈልጋለሁ አልኳት እሺ ብላ ተመለስኩ ወደ ቤት ተስማምተን ተመለስን ከዛ ግን ቤት ከሄድኩ በኋላ የጠበቀኝ ሌላ ነገር ምግብ ለብቻዬ ነው የሚሰጣው ምክንያቱም ነጃሳ ትባላለህ ትነጅሳለህ ይባላል በእስልምናና ነጃሳ ስለሆንኩ ሳህን እነሱ በሚበሉበት ሳህን አልበላም በእኛ ቤተሰብ ባህል ደግሞ አንድ ላይ መብላት ነው ይለመድ በቃ ከውጪም ይምጣ ውስጥም እንሁን በአንድ ትሪ ይቀርባል ትበላለህ አንድ ላይ ነው እና በአንድ ሳህን ነው እኔ መሄድበት መመላለስበት መንገድ አለ ሌላ መርገጥ ማልችለው ቦታ አለ ከቤት ውስጥ መንካት ማልችለው ቃ አለ በጣም በቃ እንትኑ ከባድ ሆነ ኑሮ ማለት ስላየሁት ደግሞ ወጣብዬም ስላየሁት ምንም እንኳን ከባድ ቢሆንም ግን የነበረው እግዚአብሔርን ለማምለክ ለመጸለይ ለምን የነበረው ነፃነት ወደዋለሁ እዛ ቤት ውስጥ ግን መጸለይ አልችልም ማንበብ አልችልም እንዳልኩ ደግሞ እንደ የደና ቤት ቤተሰብ ላይ ስላልሆንኩ ይሁን የራሴ ክፍል ኖሮኝ ተሸሽጌ ማደርገው ነገር አልነበረም እና ሁሉ የተገለጠ ስለሆነ ምተተነፍሰው ይታወቃል ስለዚህ በጣም ወሰን ነበርብኝ የራሴም ገቢ ስለነበረኝ በማስጠናት በቃ ጨክኝ ራሴን ቻልኩ እና ወደ ተከራየሁበት ቤት ተመልሼ ሄድኩና ኑሮዬን በዛ መንገድ ቀጠልኩ ከዛ በኋላ እስከ ማገባ ድረስ ራሴን ቺይ ነው ነውኩት ትዳር እስከ መመሰረት ድረስ ማለት እስከዛሬ 5 አመት ወደ ኋላ ድረስ በቃ ራሴን ያስተዳደርኩ የሰራው የተማርኩ ራሴን እና ያስተማርኩት
ማለት አዲስ አበባ ዩኒቨርሲቲ የተማርኩት እዛ ድረስ እየሰራው ነው ራሴን ያስተማርኩት እና እግዚአብሔር ግን አብሮ ይነበረ እና ሞክረዋል አባቴም የሚገርም በዛ ሁሉ አመታት ውስጥ አይቶኛል ልክ ጌታ እንደተቀበልኩ ሲሰማ የት እንደምኖር አፈላልጎ እንዴት እንደመጣላቅ የት እንደምኖር አፈላልጎ መጣ አፈላልጎ መጥቶ ከእናቴ ጋር ታረቁ ማለት ታረቁ ማለት አብሮ ለመኖር ሳይሆን እኔን እንትን ለማድረግ ተስማሙና ያባቴ ቤተሰቦች በጣም ሀብታም ናቸው መርካቶ ውስጥ ትልልቅ ህንጻ ያላቸው ናቸውና አባቴ ደግሞ ለቤቱ ብቻኛ ልጅ እና አጎቶቹ ምናምን በጣም ባለጠጋ ናቸውና አሜሪካን ሀገር ነው ሰደዱኝ አባቴ መጥቶ አሜሪካን ሀገር እኔ አስጨርስልሃለሁ ያኔ በርግጥ ለአሜሪካ ብዙ አላውቅም ግን ያ ለአላራ በጣም የተወደደች ሀገር እንደሆነች ባምሩ በወሬ በመናምን አቃለው እንጂ አሜሪካ አንድ እንኳን ስቴት ጥራ በትለኛ እኔ አልጣረም ግን በቃ አሜሪካን አመቻችል ማለት ሚል ያ ድለላዎች መጥተውልኝ ነበር አባቴ ከእናቴ ጋር ተስማምቶ ቁጭ ብለው አውርተውኛል ይገርመኛል ያ ሞመንትና ኖብዬ ሶስን የዛኑ ቀን ተጣልተው ነው የተለያዩት አይነሽን እንዳላይ አንቺ ነሽ ለዚያ በቃሹ ብሎ እናቴን ሰድቧት ነው ላይ ሄደውና ሞክሮ ነበር አባቴ አጎቶቼን በጣም ያልተሞከረ ነገር የለም በብዙ መንገድ ተቆፍሯል ግን የሆነ ነገር ውስጥ ይገብቶ ነበር ልክ ይሄ ሁሉን ተተን ተከተልን ይላሉ ሐዋርያትና ሁሉንም ነገር የሚያስተው አንድ ልጅ ውስጥ የገባ ነገር ነበር ኢቭን እንዳልኩ እነዛ ጓደኞቼ ሰፈር ውስጥ ወደ 5 6 አንድ ላይ ነበር ጌታን የተቀበሉ ሁሉም ባክስ ላይ አድርጓል ወደ ቀድሞ ህይወታቸው ተመለሱ ሁሉም ነው ማለት እኔ ብቻ ነኝ እዛ ሰፈር ውስጥ በቃ የቀጠልኩት ለዛውም ከበድ የሚለው ፋሚሊ ነበር ስለምንና ስለሆነ እና ከኛ ሰፈርም ውስጥ አይ ቲንክ እኛ ነን መሰለኝ በደንብ ምንታወቀ ሌሎቹ ኦርቶዶክስ ናቸው እንዴ ያንንም ገና ጌነስት ሆኜ የነሱን ሐሳብና ምክር ትጪ በጌታ ጸናው እሱም አልጣለኝ እና ሰርጌ ላይ ሁሉንም ጋብዣቸዋለሁ ቤተሰቦቼን አጎቶቼም እናቴም ሄደው ያቆም ቤተክርስቲያን ለመጀመሪያ ጊዜ ሳገባ ያው ከህይወት ብርሃን ወደ አማኑኤል መጥቼ ነበር ወደ ሜክሲኮ አካባቢ ስራ ስለነበረ አማኑኤል ጆይን አድርጌ ነበር ሜክሲኮ እዛ ነበር ያገባሁትና ቤተሰቦቼን ቤተክርስቲያን መጥተው እግዚአብሔርን ቃል እንዲሰሙ እግዚአብሔር ደግሞ እንዴት እንዳከበረኝም እንዴት እንዳልጣለኝ እንዴት ታማኝ አምላክ እንደሆነ እንዲያዩ ጌታ ረድቶኝ አድርጌያለሁ እና አይተዋል ደግሞ አይተው ተገርመዋል ከዛ በኋላ ያው ህብረት ፈጣረን ከቤተሰቤም ጋር አሁን በጣም ጤናማ ህይወት ነው ያለኝ ከቤተሰቤ ጋር እናቴ እንጠይቃታለሁ እየመጣች ጠይቀኛለች እሷም በጣም ጤናማ ህብረት ነው ያለው በሚያስፈልግ ነገር ሁሉ አንድ ላይ ነን ያ የቀድሞ ታሪክ ጥላውን በመጥፎ ሁኔታ ሳይጥል እግዚአብሔር ለመልካም አድርጎልን አሁን በጣም በቀንደ እናትና አንድ ልጅ ያለው ህብረት ተመልሶ እንኳንም ወሰንኩ ያኔ እንድል ያኔ ለከሷን አልነበረም የተውኩት ዓለምን ነበር የተውኩት ገባ እሷን በመተው ውስጥ የናቅኩት ሌላ ነገር ነበር እሷን ሳይሆን የናቅኩት ከጀርባ የነበረውን ዓለም ነበር የናቅኩት እሷ ለካስ ተመልሳ መጣ ነበርች ነገር ግን በህይወቴ ውስጥ ለዘላለም መጥፎ ጥላ ይጥል የነበረውን ዓለምን ጌታ በሷ በኩል አድርጎ ገለል እንዳረገው ኖ እንድል አልመለስም ወደ ኋላ እንድል አድርጎ አስንቆይ ነበር አሁን ቁጭ አድርጌ ወንጌል ሰብክላቸው አቃለው ቢሰውች አጎቶቼንም ጨምሮ ማለት ነውና አይ ከቁርአን ከመጽሐፍ ቅዱስ የተባባለን ተሟክተን እናቃለን እስከዛ ድረስ ጌታ የተደላደለ መሬት ሰጥቶኛል አሁን ምንም ቁርሾ የለም እነሱ ጋር ያለውን ባላቀም እኔ ጋር ምንም አይነት ትዝታ የለም እንዲያረጋችሁብኝ ብዬ ማለት ይገደል ብላችሁ ነበር ይባረር ብላችሁ ነበር የለም ምንም አይነት በጣም ወዳችኋለሁ በአላት ሲኖር የሙስሊም በአላት ሲኖር እነሱ ጋር ሄዳለሁ ቤተሰብ የኔ ጂጂ አብራችሁ